በውቢቷ ፒያሳ እስከ 25% በሚደርስ ቅናሽ ከሊሴ ትምህርት ቤት ጀርባ ከስቱዲዮ ጀምሮ እስከ ባለ 3 መኝታ አፓርትመንቶች እንዲሁም ከ900 ብር ቅድመ ክፍያ ጀምሮ ሱቆች ጊዮርጊስ ፊት ለፊት ይዘናላችሁ መተናል ይላችኋል ቴምር ሪስቴት እነዚህ አፓርትመንቶች 46 ካሬ በ48 ሚሊዮን ብር አጠቃላይ ክፍያ እንዲሁም ደግሞ በ480 ሺህ ብር ቅድመ ክፍያ ብቻ እስከ ባለሶስት ሜታ በፈለጋችሁት የካሬ አማራጭ ማግኘት ትችላላችሁ እጅግ ዘመናዊ የሆነው አፓርትመንቱ አራት ሊፍት የቆሻሻ ማስወገጃ በቂ የመኪና ማቆሚያ ቦታ ዘመናዊ የመኪና ቻርጅ ማድረጊያ ሰፊ ቴራስ በቂ የውሃ አቅርቦት የመጠባበቂያ ጀኔሬተር የደህንነት ካሜራ ግሪን ኤሪያ እንዲሁም በተጨማሪ የተለያዩ መገልገያዎችን አካቶ የያዘ ነው ድርጅቱ ቴም እስካሁን ከዚህ ቀደም ባስረከበው ሳይቶች ላይ ከ300 በላይ አባወራዎች ና የቤት ባለቤት ማድረግ እየቻለ ሲሆን አሁን ደግሞ ፒያሳ ላይ የቤት ባለቤት ሊያደርጋችሁ መጥቷል በ0973 9649 ላይ ለሽያጭ መረጃ ደውላችሁ ማግኘት ትችላላችሁ ሳይት ቤተሰቦች እንዴት ናችው የተለያዩ መረጃዎችን ይዘን ወደ እናንተ መትናል የሞባይል ብር ዝውር ገደብ መነሳቱን ሰብተናል የመኪና መለዋወጫም ጠፍቷል እንዲሁም ደግሞ በኮደር ልማት በሚሊዮን የሚቆጠር ቅጣት እንግዲህ ገንዘብ ገብቷል የኤምባሲው ጉዳይም እንደዚ አነጋጋሪ ሆል የኢትዮጵያ ኤምባሲ ይውጣ መባሉ እንዲሁም ደግሞ የአዲስ አበባ የአየር ብክለት አሳሳቢ ሆኗል እነዚህና ሌሎች መረጃዎችን አንድ በአንድ ነግራችኋለን ከምንዛሪ ለውጥ ጋር ተያይዞ ህክምና መገዷቱም መረጃዎች ይወጡ ይገኛሉ ቢዝነስ ቪዛ ጉዞ ከዚህ ጋር ግኘት ባላቸው ባለማ አቀፍ ግንኙነቶች ላይ እንደዚህ ጉዳዮች ላይ ነው የምንሰራው ስለዚህን መረጃዎችን አንድ በአንድ እንንገራችሁ ቤሴባል ናችሁ ሰብስክራ በማድረግ ቤት ሰምድትሆኑ በትት እናንጠይቃለን የኢትዮጵያ ብሔራዊ ባንክ እንዲሁም ዋዜማ የአዲስ ስታንዳርድ ሸገር ነባርኛ ውስጥ መረጃዎች የአዲስ አበባ ደንብ ማስከበርንም እንደዚሁ መረጃ ይዘን ወደ እናንተ መተናል ዝርዝር መረጃዎችን ደግሞ አንድ በአንድ እንንገራቸው ብሔራዊ ባንክ በየጊዜው የተለያዩ ህጎችን ሲያወጣ መቆየቱ የሚታወቅ ነው በተለይ ደግሞ ከገንዘብ ዝውር ጋር በተደጋጋሚ ህጎች ይወጣሉ የኢትዮጵያ ብሔራዊ ባንክ የሞባይል ገንዘብ ግብይት ገደብ ደግሞ አሁን አንስቷል ገደቡ የተነሳው ለጊዜው እንደሆነ ና ይህም እንግዲህ ከባንክ ወደ ቴሌብር ለሚደረግ የገንዘብ ዝውር ብቻ እንደሚሆን ነው እንግዲህ መረጃዎች የወጡት የግል ባንኮችም እንዲያስፈጽመው የኢትዮጵያ ብሔራዊ ባንክ አዟል መንግስት ወይም ደግሞ የኢትዮጵያ ኢንቨስትመንት ሆልዲንግ ግዙፉን ኩባንያ ኢትዮ ቴሌኮምን አስር በመቶ ድርሻ ወደ ገበያ ማውጣቱ የሚታወቅ ነው ይህን ተከትሎ ባንኮች በአክሲዮን ግዢ ጋር በተያያዘ በቀላሉ ገንዘብ እየለቀቁ እንዳልሆነም ተሰምቷል የሞባይል ገንዘብ ግብይት ገደብ የተነሳውም ኢትዮ ቴሌኮም ለገበያው የቀረበውን የአክሲዮን ሽያጭ ሂደቱን እንዲያጠናቅቅ እንደዚሁ ያግዛል በሚል እስከሚያስጠናቅቅ ድረስ እንደሆነ የተገለው በተጨማሪም የግል ባንኮች የህዝብ እንግዲህ የሚጠይቀው እንዲፈጸምለት ና ለኢትዮ ቴሌኮም የአክሲዮን ግዢ ግብይቶች ከባንክ ወደ ቴሌበር ተጠየቁ እንዲፈጸሙም ተጠይቋል የኢትዮ ቴሌኮም 10 አክሲዮን ሽያጭን ተከትሎ 100 ሚሊዮን መደበኛ አክሲዮኖች የተሸጡ ይገኛሉ ይህ እስኪያልቅ ግን እንደዚሁ አሁን ላይ ገደቡ ይቀጥላል ተብሏል ካለቀ ግን ገደቡ እንደሚነሳ እንግዲህ መረጃዎች ይወጡ ይገኛሉ ሌላው ደግሞ በአዲስ አበባ በሩብ አመቱ ከ42 ሚሊዮን ብር በላይ ከኮርደን ልማት እንዲሁም ከሌሎች ደንብ መተላለፎች ቅጣት መገኘቱ ተገልጿል በተያዘው በጀት ዓመት የሩብ ዓመት አፈጻጸም ከኮርደን ልማት እንዲሁም ከሌሎች ደንብ መተላለፎች ከ42 ሚሊዮን ብር በላይ መቅጣቱን የአዲስ አበባ ደንብ ማስከበር ባለስልጣን አስታውቋል ባለስልጣኑ በ2017 በጀት ዓመት አንደኛ ሩብ ዓመት የተከናወኑ የቅድመ መከላከል ስራዎች እየተወሰዱ እርምጃዎችንም በተመለከተ ባካሄደው መድረክ ላይ ነው ይህንን የገለጸው በ2016 በጀት ዓመት በአጠቃላይ በአመቱ ከደንብ መተላለፍ 66 ሚሊዮን ብር መገኘቱን የገለጸው ባለስልጣኑ በዚህ ሩብ ዓመት ከ42 ሚሊዮን ብር በላይ በቅጣት መሰብሰቡን ገልጿል ለዚህም በተያዙ ዓመት የቁጥጥር እንደዚሁ መጥበቅ ማሳያ መሆኑን አንስቶ ከቅጣት የተሰበሰበውን ገንዘብ ለከተማ አስዳደሩ ገቢ ተደርጓል ብሏል በተመሳሳይ በሩብ ዓመቱ ህገወጥ የቆዳና ንግድ ህገወጥ ግንባታዎች የመሬት ወራን ጨምሮ የተለያዩ የደንብ መተላለፎች እንደነበሩም ተገልጿል ሌላው ደግሞ ኢትዮጵያ ውስጥ እንግዲህ የተለያዩ የመኪና መለዋወጫዎች እጥረት እንዳጋጠመም መረጃ እየወጣ ይገኛል በጋራጆች ና መለዋወጫዎች እጥረት ሳቢያ የኤሌክትሪክ ተሽከርካሪዎች ባለቤቶች ከፍተኛ ችግር እንደገጠማቸው መረዳቱን ጠቅሶ የፈረንሳይ ዜና ወኪል እንደዚሁ ዘግቧል አጃንስ ፍራንስ እንደዘገበው ከሆነ አዲስ አበባ ውስጥ የኤሌክትሪክ ተሽከርካሪ መጠገን የሚችሉ ጋራጆች ከሶስት እንደማይበልጡ ዘገባው ጠቅሷል የትራንስፖርት ሚኒስቴር ኃላፊዎች በበኩላቸው መንግስት የኤሌክትሪክ ተሽከርካሪ ባትሪ ቻርጅ ማድረጊያ ጣቢያዎች እንዲቋቋሙ ገንዘብ እንደሚመድብ እንደነገሩት የዜና ምንጩ አመላክቷል ኃላፊዎቹ መንግስት የኤሌክትሪክ ባትሪዎችን የሚያመርት ፋብሪካ የማቋቋም እቅድ እንዳለውም ነው የተናገሩት ከዚህም ጋር ተያይዘው እንግዲህ የወጣው መረጃ አሁን ላይ ይህ እጥረት እንዳለ እየተገለጸ ይገኛል ሌላው ደግሞ የሶማሊያን ጉዳይ ና የኢትዮጵያን ጉዳይ የሚያስተያይ ሲሆን የኢትዮጵያ እንግዲህ ኤምባሲ ከፕሬዚዳንቱ ቅጥር ግቢ ሊወጣ መሆኑም ተገልጿል በሶማሊያ ፕሬዚዳንት ቅጥር ግቢ ቤተ ውስጥ የሚገኘው የኢትዮጵያ ኤምባሲ በቅርቡ ወደ ሌላ ቦታ ለማዘዋር መታቀዱን የሶማሊያ የውጭ ጉዳይ ሚኒስቴር አህመድ ሞአሊን ፊቄ አስታውቋል ኤምባሲው ከዚህ ቀደም ወደ ነበረበት ቦታ እንዲመለስ ይደረጋል ሲሉ ሚኒስትሩ ጥቅምት 24 ቀን 217 ዓ ምት ለሀገሪቱ ጋዜጠኞች በሰጡት መግለጫ መጠቆማቸውን የሀገሪቱ መገናኛ ብዙሀን ዘግበዋል ሚኒስትሩ በጋዜጣዊ መግለጫቸው በፕሬዚዳንታቸው ቅጥር ግቢ ውስጥ የውጭ ሀገር ኤምባሲ መገኘቱን አግባብነት የለውም የሚል ስሜት በበርካታ ሶማሊያውያን ዘንድ መኖሩን ጠቅሰው ሶማሊያውያኑ እያሰሙት ያለውን ቅሬታ መቀበል ተገቢ ነው ሲሉ የኢትዮጵያ ኤምባሲ ወደ ቀድሞ ቦታው እንዲመለስ የሚደረግበትም ምክንያት አስቀምጧል ከዚህ ቀደም የኢትዮጵያ ኤምባሲ ይገኝበት የነበረው አካባቢ በአሁኑ ሰዓት ምንም አይነት ጥቅም እየሰጠ አይደለም እሱን አድሰን ኤምባሲው ወደዚያ እንዲዛወር እናደርጋለን ሲሉ አስታውቋል። በተጨማሪም ውጭ ጉዳይ ሚኒስትሩ ካልሆነ ግን በተመሳሳይ በአዲስ አበባ የሚገኘው የሶማሊያ ኤምባሲ በኢትዮጵያ ፕሬዚዳንት ግቢ ውስጥ እንዲሆን የሚል ጥያቄ እናቀርባለን ሲሉም ገልጿል የሶማሊያ የውጭ ጉዳይ ሚኒስቴር መግለጫ በሀገሪቱ መካከል የተካረረ የመጣውን ልዩነት የሚያንጸባደቅ መሆኑ እንደዚህ ተገልጿል ይሁን እንጂ ግብጽ አሁንም ከፍተኛ የሆነ እንግዲህ የተለያዩ መሳሪያዎችን ወደ ሶማሊያ ለሶስተኛ ዙር መላኳን ዛሬ እንግዲህ መረጃዎች ወጥቷል የኢትዮጵያ ና የሶማሊያ ጉዳይ በተለያዩ ጉዳዮች እየተካረሩ እየመጡ ይገኛሉ ከር ናቪጌሽን ከር ጋር ተያይዞም እንደዚሁ በቅርብ ያወጣ ነው መረጃ በኤርትራ በግብጽ ና በሶማሊያ መንግስት የተለያዩ እንግዲህ የቁማሮች የተቆመሩ ነው በሚል የአቬሽን ጋዜጠኛው ያወጣው መረጃ ጠቅሰን መዘገባችን ይታወቃል በቅርብ ደግሞ ያሉ መረጃዎችን ነግራችኋለን ሌላው ደግሞ ከህክምና ጋር ተያይዞ የወጣው መረጃ ሲሆን በተለይ ደግሞ የማክሮ ኢኮኖሚ የዚህ ማሻሻ ማሻሻያ የኩላሊት ህመምተኞችን ሁኔታ ከባድ አድርጎታል ሲሉ የኩላሊት ህመምተኞች እጥበት በቋዳጎ ድርጅት ገልጿል አንድ ድሃ ታማሚ በቀን ከ ሺ ብር በላይ ከፍሎ እንዴት ነው ሊታከም የሚችለው ሲሉም እየገለጹ ይገኛሉ በተለይ ደግሞ የማክሮ ኢኮኖሚ ማሻሻያ ከተደረገ በኋላ በተለያዩ የአገልግሎት መስጫና መገልገያ ተቋማት ላይ የተለያዩ ዋጋ ልዩነትና ጭማሪ እየተስተዋለ ነውም ሲሉም ገልጿል ይህን ተከትሎ በጤና ዘርፉ ላይ በተለይም የ ፌብርዋሪ ለአንድ እጥበት ከ3500 ብር በላይ እንግዲህ እንደሚያስፈልጋቸው ነው ቀድሞ ከነበረው የ1000 ብር የዋጋ ጭማሪ ማሳየቱን የኩላሪቲ መምተኞች እጥበት በጓራጎ ድርጅት ዋና ስራ አስፈጻሚ አቶ ሰለሞን አሰፋ ለአዲስ ማለዳ ተናግሯል እጅግ እየጨመረና ከቀን ቀን እየከበደ የመጣው የህክምና ወጪ አንድ ታካሚ በሳምንት ሶስት ጊዜ ማድረግ ያለበትን የኩላሊት ጥበት ወደ ሁለትና አንድ ዝቅ ለማድረግ እንዲገደድ ስለማድረጎም ስራ አስፈጻሚው ተናግሯል አንድ ታካሚ በአግባቡ መንቀሳቀስ እንድችል እና ንቅለተክላውን እንዲያካሄድ በህይወት ለማቆየት በሳምንት ሶስት ጊዜ የኩላሊት እጥበት ማድረግ ያለበት ሲሆን በአሁን ሰዓት በሳምንት ሶስት ጊዜ ለማድረግ በአጠቃላይ በአንድ ወር አርባ ሺ ብር እንደሚያስፈልገውም ገልጿል ይህም እንግዲህ የገንዘብ መጠን መካከለኛ አነስተኛ የህክምና አገልግሎት መስጫ ጣቢያዎች ላይ የሚጠየቅ እንደሆነ እና ከፍተኛ በሚባሉ ሆስፒታሎች አራት ከዛ በላይ ለአንድ የጥበት አገልግሎት እንደሚጠየቅ አቶ ሰለሞን አመላክቷል እንዲሁም ደግሞ የኩላ ትመምተኞች እጥበት በጓዳጎ ድርጅት በተለያዩ የድርጅቶችና ና መስሪያ ቤቶች የእርዳታ ጥሪዎች እንደሚያቀርብ ነገር ግን መልካም ምላሽ ማግኘት አለመቻሉ ከዋጋው ጭማሪ ጋር ሌላኛው ስጋት እንደሆነባቸው ስራ አስፈጻሚ ገልጿል በብዛት በበሽታው ተጠቂ ሆነው በህክምና ድጋፍ የሚፈልጉት ወጣቶች መሆናቸው እንደ ሀገርም የስራ ኃይል ያለውን ዜጋ ማጣት ሊያሳዝን ና ሊያሳስብ ይገባልም ሲሉ ሁሉም ሰው ሰዎች በተቻለ መጠን እርዳታ ለማድረግ ፈቃደኛ እንዲሆን እና ሁሉም ሰው በእድሜ ክልሉ የኩላሊት ብርበራ በየጊዜው ማድረግ ጤናውን መጠበቅ እንዳለበትም እንደዚሁ ገልጿል በቀጣይ ደግሞ ሀገራዊ የሆኑ ጉዳዮች በተለይ ደግሞ ከምንዛሬና ሌሎች ጉዳዮች ጋር ካሉ መረጃዎች ጋር አሁን ላይ ባንኮች ላይ እንዲሁም የትዩ ገበያ ላይ ያለው የምንዛሬ ጉዳይ እንደዚሁ በከፍተኛ ርቀት ላይ በሚባል ይገኛል እስከ ብር ድረስ ርቀት የሚደርስበትም ከሰሞኑን እየታየ ይገኛል በተለይ ከምንዛሬ ለውጥ በኋላ እንደዚሁ ዝም ብሎ የነበረው የባንኮች ምንዛሬ በተወሰነ መልኩ ከፍ ማለቱን ተከትሎ የጥቁር ገበያ ውስጥ መቶ አርባ ብር ከዛም በላይ እንግዲህ እየተጨበጨበ ይገኛል በቀጣይ በተለያዩ መረጃዎች ወደ እናንተ ብቅ እስከምን በያላችሁበት መልካም ጊዜ መልካም ቀን ይቆያችሁ